የምርክ ነው? አዎ ግጥሽ ደስ ይለኝ። እንዳለ ግን ሰውነሽ ማጥያባ አረ ቆይ በቃ ትምዳል እንዴ? ሰላም ውዴ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በበደ ቪዲዮ ከች ከተፈ ብለናል። እንደተለመደው ዛሬም ከስቱዲዮ ጭርጋሚ እንገኛለን። ከስቱዲዮ ጭ ደግሞ ስንጠው ብዙ ጊዜ የተለያዩ ሰዎች እናስቆማለን፣ ቀለም ጠይቅ እናደርግላቸዋለን፣ ጌም እንጫወታለን፣ ከነሱ ጋር አዝናኝ ቆይታ እያደረግን እንደዚሁም ደግሞ ማን ነው ታማኝ የሚለውንም በዛ እየፈተሽን ደግሞ ቺት እያደረጉ የሆነ ከጀርባቸው እያሴሩ ያሉትን ሰዎች እናጋልጣለን። በደንብ በርታ በርታ እያለን እናንተም ደግሞ የምታዩትን ቪዲዮ ኮሜንት ላይ በርታ ምናምን እያላችሁ ደስ ያላችሁ ነገር ኮሜንት ትችላላችሁ። እንደዚሁም ደግሞ ቪዲዮን ሼር እያደረጋችሁ ላይክ እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እስቲ እዛ ጋር ወጣ ያሉ ልጆች አሉ፣ ፍቃደኛ ከሆኑ እነሱን እስቲ ሞክሬ ልምጣ። ሰላም እንዴት ናችሁ? ሰላም ነው። አጭር የት ቪዲዮ እየሰራን ነበር። ፍቃደኛ ከሆናችሁ አንድ 5 ደቂቃ እና እንደዚሁም ጌም እንጫወታለን። ደግሞ የሚያሸልም ጥያቄ ይኖረዋል ማለት ነው። 2 ሺህ ብር ሽልማት ያለው ጨዋታ አለ። መቸኩል እኮ ነው። አንድ 5 ደቂቃ ብዙ አላቆያችሁ። እሺ እሺ እሺ። ፍቃደኛ ከሆናችሁ ወደዚህ ንቅፍ ለዚህ ጋር ነው። አዎ ወደዚህ ጋር ገባ ብለን እንችላለን። ከየት እየመጣችሁ ነው? ይሄን ቦታ በቃ ሻይ ቡና አለ። ተዋወቃችሁ? አንድ አራት አመት ምናምን አራት አመት በፍቅር ቆይተ። ሞስት 3 አመት ወደ 9 ነው። አራት አመት በላ አራት አመት ሞላ ማለት ነው። ስለ ምናምን ከሆነ አራት አመት እና በቅርቡ ይኖረናል አንቨርሰሪ አራተኛ አመት። ካሜራማን አንሄድም እንዴ? አንሄድም። አራት አመት ቢሞላቸው ነው ስታከብሩ ደውሉን፣ ስልክ እንደወጣለን እኛ ሙሉ ካሜራውን ይዘን ከጭቀትናችሁ ፏለን። በጣም አሪፍ። እሺ እሺ። እና መስመኩት ነገር አለ ለኦዲየንሱ ከእናንተ ቢማር የምትሉት ነገር አለ? ምን አለ እናሷ ኦቨር ነው የምንዋደደው። አራት አመት ሙሉ ማለት ይሆናል አይደለ? ሊያግባባችሁ የቻለው ነገር ምን አለ? ወጣ ያለ ወይም ለይት ያለ ነገር ምን አለ? አራት አመት ሙሉ ሊያግባባችሁ የቻለው ሙሉ ምን አለ? ተናገሪያ። ኦኬ፣ እናገራለሁ፣ ችግር የለውም። ያው እድሉን ለሱ ስለሰጠው ከሆነ ኦልሬዲ ምን አለ፣ በመሀል መጋጨቶች አሉ፣ መጣላት አለ፣ ብዙ ነገር አለ። ፍቅር ደግሞ ያንን ችሎ ብዙ ነገር ያሳልፈዋል። ገባክ አይደለ? ግን እኔም ከልቤ ስለምወደው ስለማፈቅረው እሱም እንደዛ ስለሆነልኝ ነው ተቻችለን እስካሁን ድረስ ያለ ነው። እና ፍቅር የማይረታው የማይገታው ነገር የለም ብዬ አስባለሁ። ስለዛም ነው አራኬ። ስለዛ እናንተ አራት አመት ሙሉ እንድትጠነክሩና እንድትበረቱ ያደረጋችሁ ነገር ፍቅር ነው ማለት ነው? ፍቅርና መቻቻል። ኦኬ። ማን ግን ይበልጥ ታጋሽ ነው? እሱን ጠይቀው። ማን ይበልጥ ታጋሽ ነው? እሷ ሲፈጥራት ትግስት የላትም ትንሽ። ጥሩ ነው ብግን ምትል ነገር አለ። እኔ እንዲሁም ትንሽ ትግስት አለኝ ከሷ። አንተ ሲያለ የኔ ፈነጫናጭ ፍቅር የምገልጸ ራሱ እንደዚህ ነው እያለ አሪፍ አገላለጽ ነው። የኔ ተነጫናጭ ያው ግድር ያለ ነው እኮ ሴት ላይ ያለ ነው መነጫነጭ። ያው ከፍቅር ነው የመጣ። አይ ስሜትም ሲኖር ነው እኮ ንጭንጭ የሚኖር። አዎ ራሱ ካጨቀጨኩት ካልተነጫነጭኩበት ምን ነው ዛሬ ደግሞ ነው የሚለኝ ልጅ ታረግችብኝ እንዴ? ያሰግኝች እንዴ? ምን ነው ዛሬ ዝማትሽ ምናምን ነገር ነው የሚለኝ ካልተነጫነጭኩበት ኦልሬዲ። ኦኬ። እና እንደዛ ነው። ስለዛ ተነጫነጭ ይቀር ነው ተነጫነጭ ይቀር በቃ አይ ነው ምን ነው ታሳቂ አይደለሽ? አረ ይቅር ነው አስቴ። አረ ተነጫነጭ ሳትነጫነጭ ሲቀር የሆነ ችት ያደረገችብህ ነው የሚመስለው። ሌላ ሰው እየሄደችብህ ነው የሚመስለት። ነው ሴትዮማ የሆነ ሰው ብታገኝ ነው እንጂ በጣም ደስ ይላል። ስለዛ እሱ ነው ታጋሽ፣ አንቺ ተነጫናጭ ነሽ ማለት ነው። በትንሹ በትንሹ ግን ስለምትወጂ ነው መስሜት ስላለሽ ነው። ሁሉም ላይ ሆኖ ነው ባህሪሽ ሆኖ አይደለም ነው ባህሪሽ ነው ባህሪ አይደለም። እሱ ላይ ብቻ ነኝ እንደዛ እኮ። እንደዛ ከሆነ ከፍቅር የመጣ ነው ማለት ነው። በጣም አሪፍ አመንኩኝ እኮ
راستيتو እንዴት ነው? በጣም ደስ ይላል። እሺ በጣም ደስ ይላል። አላቆያችሁ ነው ወደ ጌማችን እንግባ። ጨዋታው የሚሆነው ትሩዝ ኦር ዴር ነው የሚሆነው። እርስ በርስ ነው የምትጫወቱ እኔን አይደለም። የምጠይቀው እሷን ነው። እሷ አንተን ጠይቀሃለች፣ ታዛሃለችም ደስ ያላት ነገር ማለት ትችላለች። እምቢ ማለት ትችላለህ። አንቺም እምቢ ማለት ትችላለሽ። ግን ተሸናፊ ነው የምትሆኑት። ጨዋታ ገብቶሻል ማለት ነው። እታውቃላችሁ ብዙ ጊዜ ትምህርት ቤት ምናምን ትጭቶናል በቪዲዮ መልክ አመጣ ነው እንጂ ስለዚህ ጨዋታው ያልገባው ነገር አለ ማለት ያልገባው ሳይሆን ያደግንበት ነው ተጫውተናል። አባል አዎ በደንብ ገብቷል። በደንብ በጣም አይ ጨዋታው ስለዚህ ከማን እንጀምር? እንዴው ይመቸኛል። ስለዚህ ሞዳችን ያዝነውን ነገር እናወጣበታለን። በጣም ስለዚህ ምንም ቢቻል ደግሞ የቆረቆራችሁ ነገር ካለ መናገር የምትፈልጉት ነገር ካለ መናገር ማውጣት ማለት አሁን ለምሳሌ አንቺ አራት አመት ሙሉ የቆረቆረሽ የሆነ ይደብሯል ብለሽ ያለሽው ነገር አለ አይደል? ግን አሁን አይመልሱም ብለሽ የፈራሻቸው ነገር አትችል ሆነ መጠየቅ እንፈልገሽ ስለበፊት የሆነ ነገር ስላለፈበት ምናምን በዚህ አጋጣሚ ምላሽ ታገኝበታለሽ ማለት ነው። ያው ስለዚህ ጥያቄን ከማን እንጀምር? ጀምራለ? እሺ ቺት አርጋብኝ ታውቃለህ? አዎ ትላለች እንዴ? ከበር ጥያቄ ስለሆነ እኮ ነው አይደለም? እና እስቲ መልሶ እንስማውና እናወራለን። ከበር ጥያቄ ነው። ኧረ በፍጹም የምር በፍጹም እና ላስበውም ጭራሽ የምር ፍለይም አይመጣውም። እንዴት ልጠይቃት ቻልክ ግን? እንዴት ልጠይቃት ቻልክ? አይ በቃ ሚዲያ ላይ ስለሆነ መቼ ሳደብቀኝ ብዬ ነው። ሚዲያ ላይ የሚደብቃል እኮ ሳስተሃል። አይ ነው የሚደብቀው። ተው በእናንተ የህዝብ ያለ ያለ አሁን ለነገሩ ምን ጥቅም አለው መሰለህ? አሁን በዚህ በአደባባይ መጠየቅ ነገ ቺት ስታደርግብህ ካያስካት ህዝብ ፊት አላደርገውም ብላለች። አሱ መስክሩልኝ፣ ይኸው ብላኝ ነበር። ተፋረድ ሚጠ መስክሩልኝ። በጣም አሪፍ። እሺ ስለዚህ መልስሽ ምንድን ነው የሚሆነው? በፍጹም አላስበውም። አላስበውም ጭራሽ አይመጣልኝም። አላረገውም። ያው ራሴን ስለማውቀው ነው እንደዚህ መልክና አላረገውም። ጭራሽ አይምሮሽ ላይ አይመጣም? አይመጣም። በስመ አብ። እንዴት ነው አንጀት ረጋ ማለት ነው? ቦታውቶን ይዟል ራስ ብሏል። ደስ ያለፊት ነው ያስታውሳል። ቆይም እኮ ያየሁት ረጋ አለ አላ መንቅስቅ ዛሬ ቆይሽ ቆርቆሮት ነበር። እንደኛ ፕሮግራማችን ጥቅም ይሄ ነው። እናም ሳይቀለም በጣም ችግር የለም። እሺ ወደ አንቺ እንምጣ። ማለት እስከ ዛሬ ያው ደፍሬ የማልጠይቀው ነገር ምን አለ መሰለ፣ እኔ ማለት የመጀመሪያ ነሽ ይለኛል ሁሌ ማለት ነው። በቃ የመጀመሪያ ነሽ፣ እኔ እስከ ዛሬ እንዳንቺ አፍቅሬ አላውቅም፣ ቀርቤም አላውቅም ከኖርማል ጓደኝነት ውጪ ምናምን ነው የሚለኝ። ፋሚሊ ኬዝ ማለት ነው። እና ያ ነገር እውነት ነው ወይ እንዳለው እኔ የመጀመሪያው ነኝ ወይ ወይን ማወቅ ፈልግ 100% በደንብ አብራራላት። እሺ እውነት ነው ብዙ ሰዎች ታዋ ታጋጭን እንትን ልክ ነኝ። አዎ ከአንቺ በፊት ምንም አይነት ሰው ህይወት የለ ነበረ። የምር እንደነገርኩ አራት አመት ሆኖናል ነው ያልኳ። ማለት በዚህ ይጃችን ምናምን ነገር ልጅነታችንን ሁላ ነው አሳልፈን ለዚህ ግንኙነት የሰጠ ነው። እና ከእሷ በፊት ምንም ነገር የለም። ኦኬ ከኔ በኋላ አለ ነው እና በቃ አብየ ጀምርኩ። አንቺ ነው ፍቅር ያየሁበት በአንቺ ነው። ለም አንቺ ነሽ፣ አመርዋም አንቺ ነሽ እያለ ይቀጥል። አንቺ ነሽ ምን በጣም አለ ገጭ ነው ብታየው። ዛሬ ነው ቁም ነገር እንዲህ ሲያወራ ያለ ሲሪስ ነው እና እንዴት ነው ግን ይዘለቃል? ቻል አድርጎት እየቻልኩት ነው አሪ ይሄን ነው ማለት ቻንቺ ነው። ስለዛ የመጀመሪያ አንቺ ነሽ የምር ነው ከልቤ ነው የሚለው። አዎ በጣም አሪፍ። እሺ ወደ አንተ ነው ሄደ ተረኛ አንተ ነው ስላለ ደስ ያለኝ ጠይቀት ግን ና የሚያለ አይደል የሚያታግል ብሩንም ለማን የሚያታግል ነገር አለ መሰለ። አትዘናላት ችግር ይባረ ትሽኮርም የሚችል
ዞር ዞር ትላለች ዋላ ገንዶሎ አለ ነገር ባህሯን ታቋለች አው ምን አለ መሰለ ቀለል ያለ ነው እና ተዛዝም ጥያቄ ምን አላቀም በጣም ከልቧ ብታቅፈኝ ደስ ይለኛል ትዛዝ ነው ይሄ ትዛዝ ለምን ጥያቄ ያለው እንትን ነው ማለት አይዞ ስሙት አለ ነው ይሄንንም ደግሞ የሚመለከት ደግሞ አይጠፋም አው ተው ከልቤ ነው ፈቅራ ለመሰላላችሁ ረጅም ጊዜ እንደዚህ ዝል ያርግላችሁ አሜን ያብራም እና ሳራን ያርግላችሁ ነው የሚባል አይደል ከዛ ነው ያብሰው አው በጣም ደስ ይላል ያው ቀለል ያለ ጥያቄ ነው ከኔ ምን ይወድልኛል ምን ይመቸዋል ኦኬ ያለ ያለ ጥያቄ ነው እሺ ያለ እየጠበቅኩ ነው ከሷ በጣም ቂጧ ነው ወድላታል በጣም ቂጧ ደስ ይለኛል ቢኒ ቀረጻ ላይ ነው ቂጥሽ ደስ ይለኛል ላይብ ላይ ነን እንደዛ ይቀላል ቀልድ እንዴ ምን ነው ቀደም ብያለሁ ቀል ያበዛል ብያለሁ እንዴ ቂጧ ደስ ይለኛል እንጂ ምን አልኩኝ ቂጧ ደስ ይለኛል ምን ማለት ነው እንዴ ቂጧ ደስ ይለኛል ላልኩት እንጂ እኔ ምን አልኩኝ ንጃንቺ ምኩባሪሽ እኮ ነው ይሄ ሚያስጠላው ባሪሽ ነው ቂጧ ደስ ይለኛል እንጂ ለሰራክ ሞኑ ተታወቃላችሁ አባ አይ መተዋወቅ አይደለም ጀስት ቀለል አርጉት መሰለኝ ምን ሆነሽ ነው እንዴ የምትለው ነገር እኮ ልክ አይደለም ታውቃለህ ቂጥሽ ደስ ይለኛል አው ቂጥሽ ደስ ይለኛል አይ እንትን መሰለኝ እሷ ስለ ባህር ምናምን ትላት ፈልገ ነበር መሰለኝ እንደዛ መሰለኝ ምንም እኮ ቂጧ ደስ ይለኛል እኮ ነው ያልኩት አንዴ የምርክ ነው የምሬን ነው ቂጧ ደስ ይለኛል አልኩኝ ልክ እኮ ነኝ እኔ እንጂ ሌላ ማንነቴ ባህሪ ምንም አይገዛህም ደስ አይልክም አትወደውም ነው የምታይከ ይብቻ ነው አው እኔ ከሰውነት ይሰማሪ ያን እንኳን ብላ አታስተካክልም እንዴ አንተ ምን ባለጊ ሰው ነው ባለጊ ሰው ነው ቆይ ለስንት ነገር አስቢ አንተ እንዴት አደርጋለህ እንዴ አሁን ምን ተጠቀም አሁን ምን ተጠቀም አትማራው ምን ተማራው ቂጧ ደስ ይለኛል ማንዴና ለምጨርሻለሁ እጠይቃለሁ የምርክ ነው የምርክ ነው አው ባለጊ ሰው አረ ቆይ አረ ቸከትም ባል እንዴ ምንድነው ነገር ወሬት ባንዲው ነው ለውጣችሁብኝ እኮ ያጠፋሁት ነገር አለ እንዴ ምን ሆና ነው እኔ እንጃ እንዳልኩ ባህሩ ምን አንድ ፍለት ፈልጋ ነበር መሰለኝ በቃ ወይ ላውራስ እስቲ አረጋጋ ይቅርታ ግን እሺ ብሮ ተመልካቾቻችሁ ዛሬ ደግሞ ምንዝነና ነበር ይባል ግን እንጃ ግልጽነት ግልጽማ ሆነ እንዴት ነው ነገሩ ስለማንኛውም እሺ እንትን አድርጉልኝ አይ ኖርማል ላይ ይባላል የምትሉ ካላችሁ ኮሜንት ላይ አረ እንደዚህ ይባላል ኖር ነው የምትሉ ካላችሁ ኮሜንት ላይ ሲሰጡኝና እስቲ እናንብበው እናያዋለን እና ለቻናላችን አዲስ ከሆናችሁ ላይክ ሼር እንዲሁም ሰብስክራይብ በማድረግ እዚህ ቻናል ቤተሰብ መሆን ትችላላችሁ ኮሜንቱን እንዳልኳችሁ ታች አስቀምጡልኝ አነባዋለሁ እሺ ይባላል አይባልም ያን አንድ ነገር ይነገሩልኝ ባይ ቻው